የሚገርም ነው። ብቻ ዘመኑ ይሄ ብልጽግና የሚባለው ፓርቲ የበላይ አለቃው ህወሀት እንደነበረ ይታወቃል። ልምዳቸው በአጠቃላይ ከራሱ ከህወሀት ኮፒ ብቻ ሳይሆን ኮፒውን ወስደው በጣም ያጠናከሩት ኤክስትሪሚስትስ በሀገር ላይ አደጋ ሊፈጥሩ የተነሱ አደገኛ ሰዎች ናቸው። የሃይማኖት ጦርነትም ሊከፍቱብን ነው። ህወሀት 27 ዓመት ዙፋን ላይ ሲቀመጥ መስቀል አደባባይን ርዕስ አድርጎ ሲያባላ ሰምተን አናቅም። እነዚህ ግን ጀምረውታል። እንዳለ ሃይማኖታቸው አንድ አይነት የሆኑ ግለሰቦች ከጠቅላይ ሚኒስትሩ ጀምሮ ስልጣን ቦታ ላይ ያሉት የፕሮቴስታንት ሃይማኖት ተከታዮች ናቸው። ፕሮቴስታንት ሃይማኖት ተከታይ ወይም ሙስሊሞች ሌላ አደባባይ አጥተው ነው? ይሄ የተዋህዶ ቤተ ክርስቲያን ቀሳውስት ወይም ካህናት በቀደሱበት በሚያጸልዩበት ቦታ ላይ ከስሙ ጀምሮ መስቀል አደባባይ ተብሎ ስም የተሰጠው በነ ራስ ብሩ በሚባሉ ሰው እንደውም ይሄ ኤግዚቢሽን ማዕከል የተሰራበት አዳራሽ የእሳቸው ቤት ነበር። ጥንታዊ ቤት እስከ ቅርብ ጊዜ ድረስ ነበረ። አፍርሰው ነው ኤግዚቢሽን ማዕከል ያደረጉት እንጂ አደባባዩ መስቀል በዓል ከጥንት ጀምሮ ሲከበርበት የነበረበት ቦታ ነው። ስፖርተኞች ወይም ቢሮጡበት ምንም ችግር የለውም። አይ ግን የሃይማኖት ሌላ መጥቶ እዚያ ቦታ ላይ የተዋህዶ ቤተ ክርስቲያን እንደ አንድ ቤተ ክርስቲያን የሚታይ እኮ ነው ያ ቦታ። መስቀል አደባባይ ማለት ራሱ የተዋህዶ ቤተ ክርስቲያን አንዱ ቤተ ክርስቲያን ነው ያ ቦታ። በደርግ ጊዜ በጉልበት እንደዚሁ ተወሰደ። ያው የኮሚኒዝም ስርዓት ስለነበረ በጉልበት ተወሰደ። ቤተ ክርስቲያን ምንም ማድረግ አልቻለችም። ነገር ግን ፕሌዳ መንግስቱ ከሀገር ከወጡ በኋላ ጀነራል ተስፋዬ ገብረ ኪዳን የአንድ ሳምንት መሪ በነበሩ ጊዜ በይቅርታ ለተዋህዶ ቤተ ክርስቲያን ያንን አደባባይ ይቅርታ ብለው መልሰዋል። አሁን ደግሞ ግማሹ ኢድ አደባባይ ይላል፣ ግማሹ ደግሞ የፕሮቴስታንት ሃይማኖት እንዲህ። ሙስሊምም እኮ መብት አለው ሌላ ቦታ አደባባይ የማግኘት ሌላ የጸሎት ቦታ። የተዋህዶ ክርስቲያኖች መስጊድ መተን እንጸልይ ብለው ጥያቄ ወይም ደግሞ አቅርቦ አያውቁም። እንደው እዛ ላይ ፎከስ መደረጉ አሁን አንዳንድ ግለሰቦች አስተያየት ሲሰጡ ቅድሚያ ለሀገር ጉዳይ እንስጥ የሚል አባባል ይናገራሉ። ይሄ ራሱ እኮ ከሀገር ጉዳይ አንዱ ነው። ሀገርን ለመበጥበጥ የተነሳ መንግስት ዝም ተብሎ ሊታለፍ አይገባም። ክርስቲያኖች ተዋህዶ ክርስቲያኖችን ማሳዘን ማለት ሀገርን መበጥበጥ ማለት ነው። ከዚህ በላይ መበጥበጥ አለ እንዴ? ታክስ ከፍለንበታል። ምን ትስ ያለች ከንቲባ የተባለችው እንጂ ታክስ የሚከፈልበትን የኢሬቻ እንትንም ሰርታችሁታል እኮ እስጢፋኖስ ቤተክርስቲያን አካባቢ። እንዶ በቃ ስልጣን ላይ ስትቀመጡ ከህወሀት ብሳችሁ ቁጭ አላችሁ። እነሱ አስተማሯችሁ፣ አባቶቻችሁ ናቸው የእናንተ የወያኔ ሰይጣኒዝም ራሱ ሃይማኖት አደለ እንዴ? ወያኔነት ምን እያየነውን ያለ ነው። ያንን ህግ አራዊት አናፈርስም ብላችሁ በሱ ላይ ተንተርሳችሁ ህዝብ ላይ ከባድ ጫና እየጫናችሁ ነው ያላችሁት እንጂ እዛ ቦታ ላይ ፕሮቴስታንት ሃይማኖት መስቀል አደባባይ ነ ከመቼ ወዲህ ነው? ለምን ድሮ አልነበረም? ይሄ ጉዳይ ሊሆንም አይችልም እንጂ ፈርስት ኦፍ ኦል ያ ቦታ መስቀል አደባባይ ተብሎ የተሰየመበት ዘመን የትየለሌ ከእነ አፄ ምኒልክ ዘመነ መንግስት በፊት ነው እንጂ ማንም ሙስሊም እኔ ተዋህዶ ክርስቲያን በሚጸልይበት ቦታ መጥቼ ካልጸለይኩ ብሎ ሲጮ ሰምተን አናቅም። አንዳንዶቹ ኢድ አደባባይ ይሉታል። እነዚህ ደግሞ ፕሮቴስታንቶቹ ደግሞ እኛ ወንጌሉ እንሰብክበታለን። ወንጌል መስበኪያ መንግስት የሰጣችሁ ቤተ ክርስቲያን አለ፣ መንግስት የሰጣችሁ መስጊድ አለ፣ ሌላ ቦታ ስታዲየምን የመሰለ ነገር አለ። ከአንድም ሁለት ስታዲየም አለ አዲስ አበባ ውስጥ። ያ አይበቃም እንዴ? የግድ ተዋህዶ ቤተ ክርስቲያን ክርስቲያኖች በሚጸልዩበት ቦታ መጥቼ እዛ ቦታ ላይ ኢድ አደባባይ ካልተባለ የሚሉ ግለሰቦች አሉ። ከዚህ በላይ አገርን መበጥበጥ አለ እንዴ? እንዲህ በጣም እኮ የሚገርም ነገር ነው።
ያ ቦታ አዎ ስፖርት ይሰራበታል፣ ሙዚቀኞች ያካሄዱበታል መንገዱ ላይ። ዳዝን ማተር ያ ምንም ማለት አይደለም፣ ግን የሃይማኖት ስብከት እዛ ቦታ ላይ ተሰጠ ማለት የተዋህዶ ቤተ ክርስቲያንን መብትና ጸጋ ወይም ደግሞ የተሰጣትን ቤተክርስቲያን ነው። ያ ቦታ ቤተ ክርስቲያን ነው። ክርስቲያን በተዋህዶ ክርስቲያኖች የሚጸልዩበት ቦታ ነው። ሃይማኖታዊ ስብሰባዎች የሚካሄዱበት ከሆነ ያ የተዋህዶ ቤተ ክርስቲያን ነው። የተዋህዶ ካህናቶች መስጊድ መተን ካልጸለይን ብለው ሲጮሁ ሰምተን አናቅም አይሉምም። ሁሉም ተከባብሮ ይኖር የነበረ የኢትዮጵያ ውስጥ የሃይማኖት ልዩነት ተፈጥሮ አያውቅም ነበር። አሁን ግን ብልጽግናዎች በከፍተኛ ደረጃ ተንኮል እየሰሩ ነው ያሉት። በተለይ እቺ ከንቲባ የተባለችው አፏ ጥሩ አይደለም፣ እንደ ባለስልጣን አይደለም የምትናገረው። ታክስ ከፍለንበት አለች እኮ አታፍርም። አንደኛ ነገር ይሄ ቦታውን ለማሻሻል በምታደርጉበት ጊዜ የተዋህዶ ቤተክርስቲያን አልተጠየቀችም። አምባገነንነት ከሆነ እየሰራችሁ ያላችሁት በቃ ግልጽ ያለ ፊት ለፊት አምባገነንነት። ኢቨን በፓርላማ ውስጥ እንኳን ውይይት አልተካሄደበትም። እዚህ እኛ ባለንበት የአውሮፓ ፓርላሜንት ውስጥ ማንኛውም ፕሮጀክት ሲካሄድ ፓርላሜንት ላይ ይነጋገሩበታል። ተቃዋሚው ምኑም ተስማምቶበት ነው ማንኛውም ነገር የሚካሄደው። ህዝብ ካልተስማባበት ግን ምንም ማድረግ አይቻልም። አሁን የዛን ጊዜ ኮንስትራክሽን ስትጀምሩ መስቀል አደባባይ ላይ እነ እስክንድር ነጋ ሲቃወሙ አስታውሳለሁኝ። እንደው በቃ አምባገነኒዝም ደግሞ የአንድ ሃይማኖት ተከታዮች ናችሁ እንዳለ በዚህ በብልጽግና ፓርቲ በየቦታው ስልጣን ላይ ያላችሁት የፕሮቴስታንት ሃይማኖት ተከታዮች ናችሁ። እርስ በርስ ነው የምትጠራሩት። ይቺን አገር እያተራመሳችሁን ያላችሁት አደጋ ላይ የጣላችኋት ነው። የህወሀት ሳያንስ እናንተ ከህወሀት ብሳችሁ ቁጭ ብላችኋል። ያሳደጓችኋል እነሱ ያጠቧችሁን እኮ እያደረጋችሁ አገሪቷን እያፈረሳችሁ ያላችሁት። መድረኩ በእጃችሁ ስለሆነ፣ ሚዲያው በእጃችሁ ስለሆነ እንደልባችሁ ትናገራላችሁ። ህዝቡን እንኳን አታከብሩትም። ይሄ በጣም ትልቅ ብልግና ነው። በተለይ ይሄ አሁን እዚህ መስቀል አደባባይ ላይ ፎከስ ያደረጋችሁ የሌላ ሃይማኖት ተከታዮች እባካችሁ፣ ሀገሪቷ ሰፊ ነች። አደባባይም ይሁን ስታዲየም ውስጥ ሄዳችሁ ማክበር ትችላላችሁ። አደባባይም መጠየቅ መብታችሁ። ለምን የግድ እዛው መስቀል አደባባይ ላይ ካልሆነ እንዲህ የተዋህዶ ክርስቲያኖች መስጊድ መተን እንጸልይ ብለው ጠይቀው ያውቃሉ? በፍጹም የሌለ ነገር እኮ ነው። እግዚአብሔር እንደው ልቦና ይስጣችሁ። እዛ የህወሀት ወከባ አለ፣ እንደገና እናንተ መሀል ሀገር ላይ ጦርነት ትከፍታላችሁ። አንዳንድ ግለሰቦች ግን መስቀል አደባባይ ምንም ችግር የለውም እንትስ የሚሉት ሰዎች አሉ። ምንም ችግር የለውም ብሎ ነገር የለም። ያ ንብረትነቱ በአዲስ አበባ መዘጋጃ ቤት የሚታወቅ ነው። ራሱ የተዋህዶ ቤተክርስቲያን አደባባይ መሆኑ ስሙም እኮ ስያሜው መስቀል አደባባይ የተባለውም ራስ ብሩ መሬታቸው በነበረ ጊዜ ለተዋህዶ ክርስቲያኖች ሰጡ። ራሳቸውም የተዋህዶ ክርስቲያን ናቸው። እሳቸው ብቻ አይደሉም፣ ብዙ ሰዎችን እናውቃለን መሬታቸውን ለቤተ ክርስቲያን የሰጡ መሬታቸውን ለመስጊድ የሰጡ። አዎ ማን ነው የሚባለው? በፊቱ የኦነግ ሊቀመንበር የኦነግ ምንድን ነው የኦሮሚያ አስተዳዳሪ የነበረው ጁነዲን የሚባለው የእናቴ መሬት ላይ አሰርቻለሁ። ይሄ አሁን ለምሳሌ ነው። ብዙ ሰዎች መሬታቸውን ለሚያምኑበት ቤተ እምነት ይሰጣሉ። ራስ ብሩም ለተዋህዶ ቤተ ክርስቲያን ሰጡ። በደርግ ጊዜ መሬት አዋጅ ተብሎ ተወሰደ። ምንድን ነው ጠቅላላ የመንግስት የመሬት በሚሆንበት ሰዓት፣ በኋላ ግን ይቅርታ ጠይቀው ጀነራል ተስፋዬ ለተዋህዶ ቤተ ክርስቲያን አስረክበዋል። አሁን ወያኔዎች ምንድን ነው እንዲህ የብልጽግና ወያኔዎች ከህወሀት ብሳችኋል። ህወሀት 27 ዓመት ውስጥ መስቀል አደባባይን ርዕስ አድርጎ ህዝብን ሲያጋጭ ሰምተን አናቅም። ብዙ አጋጭተዋል በብዙ መንገድ፣ ግን እግዚአብሔር እንትናቸውን ከልሎልን ነው እነሱንም ቢሆን እንጂ ለአሁኑ አይነት ሊጠቀሙበት ወይም ደግሞ ሊያባሉበት ይችሉ ነበር።
እና እባካችሁ ልቡና ይስጣችሁ እግዚአብሔር፣ የኢትዮጵያ አምላክ ልቡና ይስጣችሁ። ሌላ ምንም አልልም።